ወጣቱ ትውልድ ሀገርን ለመገንባትም ሆነ ለማፍረስ ትልቅ አቅም ያለው በመሆኑ ያለ ወጣት ተሳትፎ ሀገርን ማበልጸግ አይታሰብም። ከዚህ ቀደም ወጣት የሀገር ተረካቢ ነው ተብሎ በቃል ብቻ የሚነገረው ትርክቱ ተቀይሮ በለውጡ መንግስት ወጣቶች የሀገር ባለቤት መሆናቸውም ተረጋግጧል። በዚህም በሀገራቸው ጉዳይ ቀጥታ እንደሚሳተፉም ምቹ ሁኔታዎችም ተፈጥሮላቸዋል። አዲስ የተደራጀው የደቡብ ኢትዮጵያ ክልል ወጣቶችም የራሳቸውን አንገብጋቢ ጥያቄ ለመንግስት ለማቅረብ የሀገሪቱን ነባራዊ ሁኔታ ለማወቅና በሀገረ መንግስት ግንባታ ድርሻቸውን ለመወጣት እድል በሚፈጥረው በሀገር አቀፍ የወጣቶች ኮንፈረንስ የሚሳተፉ ተወካዮች የሚሰየሙበት መድረክ በወላይታ ሶዶ ከተማ ተካሂዷል። አጠቃላይ የሁሉንም በደቡብ ኢትዮጵያ በአዲሱ በደቡብ ኢትዮጵያ ክልል ውስጥ ያሉትን ብሔር ብሔረሰቦች የሚወክሉ ወጣቶች የተገኙበት እና የመድረኩ መሰረታዊ ዓላማም ወጣቶች አካታች በሆነ መልኩ በሚደረገው ሀገራዊ ምክክር መድረክ ላይ ያላቸውን ሚና በተመለከተ የጋራ ውይይት አድርጎ ወደ የክልሉ ማጠቃለያ መድረክ ነው ይሄ ማለት ነው። የደቡብ ኢትዮጵያ ክልል የመንግስት ረዳት ተጠሪ አቶ ዮሐንስ በየነ ወጣቶች በሀገራችን በተጀመረው የወንድማማችነትና የእህትማማችነት ጉዞ የእንነትን በመተው የእኛነትን መንፈስ ለማጉላት የተጀመረውን እውን ለማድረግ የክልሉ ወጣቶች ለሌሎችም አርአያ መሆን ይጠበቅባቸዋል ብለዋል። የጀመርነው አገራዊ ትርክት አለ፣ አዲስ ትርክት ሄብሮዳይ ወንድማማችነትና እህትማማችነት የሚባል ትርክት ነው። ይሄ ትርክት ደግሞ እኔነትን ትቼ እኛነትን የሚመርጥበት ነው። እኔ ላንተ፣ አንተ ለኔ እንደምታስፈልግ ጭምር የምንግባባበት ነው። በዚህ ጉዳይ ላይም ኮንፊዥን የለውም ወጣቱ። ነገ ሀገር ትናንት ሀገር ስትወረድ እስከ ጫፍ ለመሄድ ስራ አጥነቱ ኑሮ ውድነት ጉዳይ አላገተውም። ስለዚህ ያንን ከፍ በማድረግ ያንን ለቀጣይ ወጣት ለቀጣይ ጥያቄያችን ስራችን ማዕከል በማድረግ በመሄድ ረገድ ላይ ወንድማማችነትንም ጭምር አሳይተው የሚመጡበት ነው። ለዚህ ደግሞ ምርጥ ነገር አላቸው የኛ የደቡብ ኢትዮጵያ ወጣቶች። የደቡብ ኢትዮጵያ ወጣቶች ከ32 ብሔር ብሔረሰቦች የተሰባሰቡ ናቸው። አዲሱን ደቡብ ኢትዮጵያን ክልል መስርተን ነሐሴ 13 ላይ ይሁን ስናደርግ 13 ብሔር ብሔረሰቦች አንድ ሆነን ክልል ሆነን መቀጠል እንችላለን። በአብሮነት ላይ፣ በአንድነት ላይ፣ በመቻቻል ላይ፣ በብሔራዊ ወንድማማችነት ላይ አንደራደርም ብሎ ትንሿን ኢትዮጵያ ፈጥረው ነው ያለፉት። የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ አርሻሎ አርካሎ የወጣቶችን መሰረታዊ ጥያቄዎችን ለመመለስ የሚያስችሉ ስትራቴጂዎችን ነድፈው እየሰሩ እንደሚገኙ ተናግረዋል። እንደ ክልል የወጣቶች ጥያቄ ያው መሰረታዊ ጥያቄዎች አሉ። እነኚህ ጥያቄዎች በእቅድ በአጭር ጊዜ ውስጥ የምንፈታውን አሁን አዲሱ ክልል አሁን ገና እየተደራጀ ነው ያለው። አደራጅቶን ስራ እየገባን ነው። ወደ ስራ ስንገባ በአጫጭር ጊዜ ውስጥ የምንመልሳቸውን የቅድ አካል አድርገን ከወጣቱ ቀረብ ብለን በጋራ እየተወያየን መፍትሄ ማምጣት ነው። መፍትሄውንም በጋራ ማምጣት ነው። ችግሮቹን በጋራ መፍታት ስራ እንሰራለን። መካከለኛ ጊዜ ውስጥ የሚፈቱ ጉዳዮችም የበጀት የፖሊሲ ማዕቀፍ የሚፈልጉ ኢሹዎችንም በረጅምና በመካከለኛ ጊዜ ውስጥ ተከፋፍሎ ከህብረተሰቡ ጋርም ከወጣቱ ጋርም ተቀራርቦ በጋራ ሰርተን ችግሮችን እንፈታለን የሚል እምነት አለንና የተነሱ ጉዳዮችን ችግሮቹን ወደ ታች ስንወርድ በዚህ ደረጃ አሁን አዲሱ ክልል በአዲስ ተስፋ ነው ወደ ስራ እየገባን ያለ ነው። አንዳንድ ግለሰቦች የግል ጥቅማቸውን መሰረት በማድረግ በተለያዩ ማህበራዊ ሚዲያዎች የሚያሰራጩትን አሉባልታዎችን በማክሸፍ ወጣቶች ለሀገረ መንግስት ግንባታ ሚናቸውን ሊወጡ እንደሚገባም ተጠቁሟል። ሚዲያ ላይ ክልሉን ለመበተን ከዚህ ባልትግል ሊደረግ ይችላል። ሀገር ልንበተን ከዚህ በኋላ ትግል ላደረግ ይችላሉ። በሚዲያ ላይ ሚዲያው የራሱን ገቢ ነው ትኩረት የሚያደርገው፣ የሀገርን ሰላም የክልሉን ሰላም አይደለም የሚፈልገውና ወጣቱ ሚዲያ ላይ ጠንቃቃ ሆኖ ለራሱ የሚጠቅመውን ለዜጋው የሚጠቅመውን ለሀገሩ የሚጠቅመውን ነገር ላይ ትኩረት ማድረግ አለበት ብዬ አስባለሁ። ክልላችን ደቡብ ኢትዮጵያ ለም ነች። እጅግ መልካም የሆነ አቀማመጥ ያላት ነች። ለልማትም ሆነ ለተለያዩ ስራዎች የሰጠች ከመሆኗ አንጻር ወጣቱ ይህንን መልካም አጋጣሚ በመጠቀም ታሪክ በመስራት የታሪክ ባለቤት በመሆን አገራችንን አንድ ስቴፕ የማሳደጉን ሚና መጫወት አለበት። ከዚህ ቀደም በነበረው ስርዓት ወጣቱ የሀገር ተረካቢ በሚለው ብቻ ሲመጣ የነበረው ትርክት ከዚህ ከብልጽግና ፓርቲ ከተመሰረተ ጀምሮ ወጣቱ የሀገር ባለቤት ነው የሚል ሂሳብን ይዞ እየተንቀሳቀሰ ያለበት ሁኔታ ነው ያለው። ከዚህ መነሻ ወጣቱ ከእንደዚህ አይነት አስተሳሰብ ወጣ ብሎ ባለቤትም እንደሆነ ጭምር በማወቅ መሄድ አለበት የሚል ነገር አለኝ።
በያካቢያ ያሉ ሰላምን የሚጎዱ የጸጥታ ችግሮች በሚፈጠሩ ጉዳዮች ወጣቱ በባለቤትነት ግንባር ቀደም ሆኖ ከመንግስት ጎን በመሰለፍ መንግስት ለሚፈልጋቸው አላማዎችና በአጠቃላይ በሀገር ግንባታ ሂደት ውስጥ ወጣቱ ሰላምን በማስፈን የበኩሉን አስተዋጽኦ በማድረግ ሰፊ ሚና እንደ ሀገር ይጫወታል ብለን ነው የምናስበው። ወጣቱ የሚያነሳው የትኛውም ጥያቄ ምላሽ የሚያገኘው ሀገራችንን በጽኑ መሰረት ስንገነባ ነውና ወጣቶች አሁናዊ ሀገራዊ ሁኔታ በመረዳት ለሀገረ መንግስት ግንባታ በአንድነት መቆም እንዳለባቸው መልእክት ተላልፏል።